نعم. تقرط عليكم من هنا. زك الأول وأنت كم مثلك؟ أنت مين قرط؟ كوش لعبدو. أنت أعرف أنت أنا. ما لي ما أعرفكم. الشيء. أني عن جتين وقوم أكلين بزيه وعين أكلين يا. يا زنيلو. يا هو. أنت ما أكلين يا. أنت تلال. يزاره فيديو. من مسرادش. بارلفوس ولكن سوسك أنا ولا سنتك. أنت زانا كرنا. يوم أبو تاهيجي من غير لاسكو ما يجونش ليج. سرا ال يوم أونلاين ميسرة سرا أنا بلاي. نقرأين ببرنا. سلكي منام نصدار ببر. إذا عنك شيء كويس لنا ببر بدهم بارس موات منام كذا. باكال نجناي منام بلاي. يوم هنسا كتراني ورزا يير كنوم على سنو. بتأم جكت جكتشي. بتأم ريد فلاجي ونبي نقدر سنو. كيا توم ماون سان يتكامي تشارد شوني يتكام كيا لوال مسلي. بتأم جكت جكتشي. anyways hidden check نارك هذا لنا. ليرا من نقدر يفتح نقدر من نبر. يا وكدي تحصلوا نبر. subscribe بتارو كده زولان نقدر بالتدار نقدر. واقعش. أبي تبغى تكمل. أوه سرعة بلقى بيجي كتبه. إذا مسجّمنا بسرعة. إيش إذا مثلاً مترونا كذا جذب كارغين سرنا من كرتوا يا. ترى. أوديو لما سمعت مكر في فيديو بزوم تطلع إن شاء الله. أوه. ساقع تلقيني على شيء نية. No, I am ready to go. So this is that you know. Mitak managara, man, this is back out. You go to watch one. So tell us you go watch one. You carry well. Another me carry well. Then after you watch one, after you go in your little boat, you also meet at the boat. Mangalay no meet tower. It's also just goodbye, Mister. Ago yeshini ma ko. What about Xavier? Kadem. Ali Buza. Kadem. Kadem yar kus nagar likar le misti wat. Aun cina itu hati orang mit, ada disrespectful lo, gini orang lek ni kuah, lek ni orang ala ala orang zimbela agnoli. Yo na betam bekal ni, mita kau main negara mita negara ini nama no, an negara lo, sedra gula orang racing ini zan, yo, mina negara gula lelam, malkish, nat, flavor, lazat lah, mint no. Parti ni nasi lepas sih mal. نيد ايش كذا ብቻ እንደምንም መጣችና ከዛ ገባን ሰፊ ነው በስትክል ይሆን ስታዩት እናም በቃ በጣም አሪፍ ነገር ነው ይመስለው ከዛ ስንገባ ኦኬ ምናልባት ይሆን አሪፍ ስራ ይሆናል ብለን በዚህ በኩል ሰዎች አሉ የተደረደሩ ወራፋ ነገር ከዛ ሰው ለጥራ በላይ ሄደሽ ማለት ነው የሚያስረዳን ስለሰራው የሚያስረዳን ሰው ለጥራ ሄደሽ ማለት ነው አላውኑ አሮን ባል እንኳን ደህና ቆየሽ ምንም ዝም ብለሽ ሆነ አለችኝ እንጂ ምንም የነገረችኝ ነገር የለም መተብ ሰሞን ይሻላል ነው ያለችኝ ብቻ ስራ እንዳለ ነግራቸው አዎ ስራው ነይ ይጣርሽ ተማሪ ነይ ሰራተኛ ገና ከተማ ውስጥ ይት ወደ ስራ ላይ ውስጥ ይገባ ገና እየፈለክ ነው እሺ እጨም አግኝታው Jangan terima lagi. Insyaallah terima kerja insyaallah fair lagi. Kamu. Asal apa ni metode ni kuno baru sebab. Lambat tu baru sebentar. No ini salah. Ya tak fokus sebentar ini. Ah ini. No ini kalau you sebab ini sebab ini. Cikirilah. No ini gue utar. Zago nanti. Ucap lagi. Kau hendak kerja macam macam berapa? Entah ni jarak nasi lalu. Ya ini jenis ni. Bila pargo nanti. Menem crazy nak ada. Menem mal. Ini he nak taruh tu. Nih saya dah buat taruh. Yo, anakmu. Thamari nih cara tengnya. Kita cina alta. Kita cina alta yang minji. Kita cina mana? Lalu masa kem.
አይ እንኳን ኮስተር ብዬ ነበር ነው ኮስተር እኔ ሳቂ ምንም እኔ ኖ እኔ ስለ በጣም በቃ ስራ ፈልጌ ነው እድኩት ስራ ነው ፓርት ታይም ይሰራ መስሎ ምቻ በቃ በኦንላይን ኮስተር ትንሽ ሆነ ዋይ ናት እሺ እንቀጥልሽ አይ ለስራ ነው አይጣጭ እኔ ለማንኛውም የምጣችሁበት ካምፓኒ ስለማህበር ወይንም በብራንድ ስም ተብሎ ይጠራል ማለት ነው እና ይሄ ካምፓኒ በ 5 ምን ዲጂታል መዋቅር አድርጎ ነው የሚሰራው እሺ የመጀመሪያው የግል ስብና ስልጠና ሪስቴት ትምህርት ግብርናና ጤና ነው እና አሁን እየሰራን የሚገኘው የግል ስብና ስልጠና ላይ ነው ፎከስ አድርጎ እየሰራ ያለው ማለት ነው እሺ እና ራዩ ምንድነው ቅንጤናማ ባለጸጋ ሰውልድ መፍጠር ነው አላማው ማለት ነው ትፈጠር ቅርላቸው እቺ ቃል ቅርላቸው እቺ ቃል ይመስለኛል ለሷ ስልጠና ሲሰጣት አስተማሪ ወይ በትልቁ ሰውዬ በሜን ጋይ የተጠቀማት ቃል ናት የሆነ ዋው ብላ የሆነ ጭንቅላታ ላይ ክሊክ ያደረገላት ነገር አሁንኛ ላይ እየተጠቀመችው ነው ማለት ነው ዋው ብዙ ብዙ ያረግ ነው ከት ማድረግ ይችላል እኮ ችግር የለውም ይሄን አለ ማስገባ ፕሌይ በል ያው ይቻላል ምንም ስለገረመ ነው አንዱ አካል ቦንዳሱ ደስ ይላል አይደል የባርዘጋው ተወናል በአንድ ጀመረ በዚህ ላይ ተጠናጠና አንተ ለስራው እግዚአብሔር አስተያየት ነው ሰስፒሸስ ስለሆንኩ በሆና ነው በ40 አመታቸው ምን ላይ ይገኛሉ መጥናት ተደረገ ማለት ነው እና ከ100% 49% ሁሉ ለሀገር የሚቀደው አንድ የሚባለው አርጋው ያመጨ ይገቡ ናቸው ሳይሳካላችሁ ማለት ህይወታቸው ላይ 50% ደግሞ እኛ ጋር በተለያየ ምክንያት ሞት እንደተለዩት የሞቱ ናቸው 50% ደግሞ ሰርቶ አዘንግፍተድ እጃቸው ላይ ምንም ጥሪት የለውም 5% ደግሞ ልክ እንደኛ ቤተሰብ በመጦር ያድናቸው እየሰሩ ያሉ ናቸው ከብሎ የምትሰማኝ ግን እስ ይቀለድገው ምን አረጉ አረ እየሰሙች ነው ምን ግን እኔ አልገባኝ አሁን እኔ የምሰራው ምሰራ ብት ንግድ ይሻል ነው አይ በስትክክል ይሻል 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 አረ 10 ጊዜ ፖዝ አናብገበና ነው አይ ፖዝ አርግልኝ እዚህ ጋር እኔ ፈለኩት አሁን መጀመሪያ ምን አለችኝ ስራ ልትሰራ ነው ብላ ይጠራችኛ ስለዚህ የሚሰራውን ስራ ነው እንጂ ይሄ ባልጸጋት ወልድ እንዲፈጠር ፈቃደኛ ነው ሆይ እናምን ይሄ ግብርና ላይ እንደሚሰራ ካምባሪውና ሃሩን የሚሰራው ነገር ይሄ ነው የሚከፈል ይሄ ነው እንደምትለኝ ይፈለኩት ሰው እሱ ነው የጠየቀው ማለት ነው እሺ ትንሽ እንት ስለምቸኩል ነው ትንሽ ግራ ደዛ ከፍተን አይ ቀጥ አይ በቃ ከፍልክ ስለስራው ሙሉ የሚነገር እንጣና አሻል ነው ነገርኛ አይ እሱ ማወቅ ስለፈለገ እሱ ደሱ ነገርውና አንድ ላይ ሰማውለው ነው ሌላ ሰው ነው አንድ ላይ ብቻ አሻል አንቺ መጨረስ ከቻልሽ ማጨርሽ ይልኝ አይ ቢዝነሱ ሌላ ሰው ነው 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 ለዛ በቃ እንዴ እሺ ታሪካዊ መጣጡ ሳይነቀ ነው ነው ምን አረን ሷ አይ አይ ዩ ነበር በነገራችሁ ላይ ደሞ የሆነ ነው ነው ባባድ ከኩ ለምን መሰለ ማላገጥ ነው የሚመስለው ነው ማላገጥ አይደለም አሁን እኮ እኔ ነገሮች ሆነ ቀጥታ ወደ ጉዳዩ ነው ደስ የሚል ወደ ጉዳዩ እኮ ነው ግቦች ለአሁን እኮ ማለት ነው የሌላ ነው የሌላ ሰው ሳይሆን ስለላለው ነገር እሺ ያስረዳችሁኝ ነበር ስለ ካምፓኒ አው ማለት መጀመሪያ ማወቅ የፈለጋችሁ ስለ ካምፓኒ አይደል አኔ ስለ ስራው ይሄና የፈለኩት ነው አይ ጥያቄ አስጨርሽ ሃሩን አንተ የምትሰራው ይሄን ያለው ይሄን ይሄን ነገር ትሰራለህ ይሄን ያለ ይከፈላል ይሁን በቃ ቀላል ሃሩን የዛሬ ስራ ምንድነው የሚገኘው እሱን ታውቃለህ ኖ በራስ ከቀድማ በቃ ሁላችንም ማንኛውም ማለት ነው እዚህ ጋር በቃ ሳይኖር የሚኖር ሳይ ደም አይደለም ሁላችንም እንቀዳለን ግን እዛ አቀዳችን ላይ በምን ያህል ፐርሰንት ነው የሚገኘው ኦ ከሰራው ጋር ይገናኛል ይሄ እኔ ባል ገባኝ እሱ ነው ከሰራው ጋር ይገናኝ እኮ ነው እንጂ በቃ መሸጥ ነው ስላልሽ ይቅርታ እኔ እሺ ይቅርታ እኔ የሰራው የለመርኩት አካሄድ ስላለ እሱ ከሱ ለወጣ ስላለ ምናልባት ልጅ ሆኜ ነው ብዙ ተሰራተኞች አዲስ ነው ወይስ ቆይቷል አዲስ ነው ጥም ብዙ ሰራተኞች ከ5000 ላይ ሰራተኞች ቻለ አዲስ 25 ሰራተኞች ድርጅቱ ላይ አሉ ነው የምትለው ከዛ የሰራውን አይነት ስታዩት ምን ያህል 25 ሰዎች ማግኘት እንደሚችሉ ትረዱታላችሁ 25 በጣም ትንሽ ከኢትዮጵያ የ IQ ሌቭል አንፃር
ፕሌ ባለው ገጠም ማለት ስለ ስራው አንቺ ጫፉን ታቂው ነገር ይለ ይሆናል እሺ አሁን ምን ያደርግልኛል ስለ ግብረ ስለ ጥናት ጥናት አንተ 40 40 አመት ሲሞላቸው ምንድነው ነገር ምን ደግሞ ሲል የሚያደርጉልኝ እኔ አሁን ሲወጣ ያቀራቸዋል ብቻ ዞሮ አግኝተ ቴዎሲስ ብሎ መጥቶ ነው ማለት ነው በቃ ሊያስረዳን ነው እሱ ሃሮን ይባላል ሃሮን ይባላል ሳምሶን ኤልያስ ይባላል እንደምን ምትገኝተው ትምህርት ስራ ወይስ ትምህርት ለት እንት ለታችሁ እንዴት ይቻላል አሁን እንቺ ምን ተብላችሁ ነው መጣችሁትስ ምንም ስራ የሆነ ስራ ለየሆነ ካምፓኒ ስራ መቅጠር ይፈልጋል ስለዚህ መተ ስለነገሩ ስማ አለች ስራ መቅጠር አይደለም እንዴ ስለ መግባባት አለ ነው ስራ መቅጠር አይደለም ትቀጠሩ አይደለም ደሞዝ የለው አይደለም እሺ ደሞዝ አለው ግን ስራ ይቀጥሩን አይደለም ያ ያዛውስ ጭንጭንግላችሁ ላይ ሆነ አስቀምጧትና ደሞዝ አለው ግን አይቀጥሩን ያዟት ደሞዙም አንደ ይበራት በራስ ነው የምትሰራው ኖ ደሞዙም አንደ ይበራው ሳይፈታለን ሁለት ፓርት አለው ያዘጋጀው ኦፖርቹኒቲ ሁለት ኦፖርቹኒቲ ያዘጋጅቶልን መልካም ባለ የመጀመሪያው ኦፖርቹኒቲ አሁን ጀምራ ነበር መሰለኝ ደረጃ እሺ ፐርሰናል ዴቨሎፕመንት ትሬኒንግ ነው እሺ ፐርሰናል ዴቨሎፕመንት ትሬኒንግ የሰለጠነ ሰው ቢዝነስ መስራት ይችላል ስለዚህ ያስረዳቻቸው የነበረው ስለ ስልጠናዎቹ እሺ እሱን አስረዳቸው ነው ከዚህ ጋር ከዛ ቢዝነሱ ደግሞ እንዴት እንደሆነ አሳያቸዋለሁ እሺ ማለት አምሮ እንዴት ነው ስልክ እንዴት እንደምሰራ ታውቃለህ? አዎ በከፊልም ቢሆን መጠቀም ትችላለህ ስልክ። ፒሲ ቢኖር መጠቀም ትችላለህ ዴስክቶፕ መጠቀም ትችላለህ። ይሄ ካንገስ በላይ ያለው አካላችን ኔክቶፕ ይባላል። እዚህ ጋር ራሱ በስመ አብ አልቻልኩም አንተ። የምር ኮንቲን ይሆናል ግን ይሆነ ኔክቶፕ ሲል ይሆነ እዛ የፈጠረው ነው ይመስለውና በጣም ነው ካንገስ በላይም እንደማለት ነው። ኔክቶፕ ካንገስ በላይ እንደማለት የምር አይ ኔክቶፕ እንደዛ ምን ይመስላል ኔክ አንገት ነው ቶፕ ከላይ ነው እኮ የሆነ ዳ አቪየስ ነገር ነውና የሆነ እኮ ያው ሊባል ይችላል ሰርች አድርገን እስቲ እዚህ ጋር አስገባው በቃ እንቀጥል አንተ ባለጌ ነው ሰብ እንዴ ካንገት በላይ ማለት ኔክ ቶፕ ይባላል ኔክ ቶፕ እንዴት እንደሚሰራ ታውቃለህ አዎ አላቅም ካልኩት ሊያስረዳኝ ነው አለ እኮ ነው ኮንተንት ነው እኔ እሱ አቃል ያ እኔ አላቅም ከዛ ይሆነ ኖ ሊያስረዳኝ ይሰለቻል አንዳንድ ደግሞ ይሰለቻል ይሆነ ብዙ እኮ እነዚህ ማለት ለእንደዚህ አንቀመጥ ነበር ይሆነ አይ ፈነቀ እንዴት ነው መጣው በጣም ጥሩ ስለዚህ እኔ ግን አላቅም አታውቅም በቃ ነገርኛል ኖ አይ አሁን ሲንገር ከኔ በላይ ሲሻለ ችግር የለውም ስለዚህ ፐርሰናል ዴቨሎፕመንት ትሬኒንግ ማለት ኔክቶፓችን እንዴት እንደሚሰራ እናቀበት አምሮአችን ማሰራትና ማዘመን እንችልበት የህይወት ትምህርት ነው ፐርሰናል ዴቨሎፕመንት ትሬኒንግ ኔክቶፕ እንዴት ነው የሚሰራው አምሮ እንዴት ነው የሚሰራው እንዴው እንደምንማርበት እዚህ ጋር ራሱ ነው የጠየቀው ነበር ግን ሳከሰ ያለስ እንደዚህ በሱ እንጂ ጠይቀው ሳከጃክ ያረገ ነው ገና ብዙ አለ እጅ ተራናስ ቀጥል ስለዚህ የሆነ ካምፓኒ ያስቀምጣቸው ነጥቦች አሉ ፐርሰናል ዴቨሎፕመንት ትሬኒንግ ያሉ ሰዎች ምን አይነት ህይወት ይመራሉ ምን አይነት ምልክት ታይባቸዋል የሚለው ነገር ነው ምንድን ነው አቅጣጫ ህይወት ይመራሉ መጀመሪያ ላይ ዝም ብለው ይኖራሉ ማለት ይባዝናሉ ያድጋሉ አርጀንቶ ይኖራሉ እንደዚህ አይነት ህይወት ነው የሚኖሩት የህይወት ችግር መፍታት ያቅታቸዋል ተማሪ ነበርክ ምንድን ነው የምትማረው እኔ ኮምፒውተር ሳይንስ ተማሪ ነበርክ ኮምፒውተር ሳይንስ ትምህርት የህይወት ፈተና ይፈታላል ትምህርት አይደል ነው ብዙ ፈተናና የህይወት ፈተናና የትምህርት ቤት ፈተና አለ የት ይከብዳል የህይወት ይከብዳል እንደኛ ደግሞ ስትሆን ማለት ታም ይከብዳል
የህይወት ፈተና ነው እንደኛ አይነት ሰው ስትሆን ማለት ነው ማለት እኛ ስለ ሁለታችን ስትሆን እንደኛ አይነት ሰው ስትሆን ከብዳል የህይወት ፈተና መፍታት ያስቸግራል ማሊያ ማለት ማለት ነው ፐርሰናል ዴቨሎፕመንት ትሬኒንግ ማለት የህይወት ፈተና የሚፈታበት ትምህርት ነው አንተ የተማርከው ኮምፒውተር ሳይንስ ትምህርት የኮምፒውተር ሳይንስን ፈተና ነው የሚፈታል የህይወትን ፈተና ችግር አይፈታልም ኮምፒውተር ትሬኒንግ ያሉ ሰዎች የህይወታቸውን ችግር መፍታት ያቀታቸዋል እነዚህ ምልክቶችን አስቀምጠውናል አራተኛ የስልጠና ጥቅሎች አሉ የፐርሰናል ዴቨሎፕመንት አራት ትሬኒንጎች አሉ እነሱን ነው ማስረዳ እንደዚህ ናቸው ፓኬጅ ኢትዮ ቴሌኮም እንቀጥል እዚች ጋር ነው እንዴ ማለት ምንድነው እነዚህን ስልጠናም ሳሰለጥን መስራት አትችልም እነዚህን ፓኬጅ ሳትወስድ መስራት አትችልም በቢዝነስ ደግሞ አምስት ነው ስክሮች አሉት የመጀመሪያው ህይወት በአላማ ማለት ነው ደግሞ የሰው ልጅ የተፈጠረበት ህይወት አላማ አለው ተቀመጥክበት ወይ አላማ ምንድነው እኔን ማስቀመጥ እንደ ማስቀመጥ ሰርቪስ ኮሙኒኬሽን ማን ነበር ስልከ እኔ ሃሮ የተፈጠረበት አላማ ምንድነው ወንደሩን ሽርኩን ሰው ነው የፈጠረው አዎ ሰው የፈጠረው ነገር ዳላማን የፈጠረው አላማ አለ አንተ ፈጣሪ ጋምሳሪ የፈጠረው ነው ነው ሰውን ይችላል አ አላማ ይላል የፈጠርክበት ዝም ብለህ የፈጠርከው እሱ ማውቀ አይከብድ እሱ እንድታቅም ያደረገ ስልጠና አለ ግን አታውቀው ሊተናደደ መጣ እዚህ ጋር ትንሽ ትንሽ ትሪገርድ እየሆነ መጣ እንዴ ግን ጥያቄ እየጠየቅኩት ምንም አላልኩት ግን ሰው ሲፈጠር አላማ አለው እንዴ ከህፃነቱ ሲመጣ አልገባኝም አባባሉ እዚህ ጋር ያው እንደ ተረዳው በራስህ ከተረዳው ብቻ ይለያያል እንደ ሰው አሁን እሱ እንዴት ነው የምታስበው እሱ እንዴት አስበው እሱማ ላይክ ስፔሲፊክ አንድ አላማ አለ እሱን አላማን ያላቀውም እንዳቀውም ያደርገኝ ማለት ነው የነሱ ድርጅት ነው ማለት ነው እንቀጥላለን አሁን እኔ ሰው ስለሆንኩ የተፈጠርክበት የህይወት አላማ አለ አሁን ምን ይያልከኝ እንደታ ካለ አሁን ነው ወንበሩ ጥቅሙን አላማው እኔ ነኝ ማቀለት እንጂ ወንበር ራሱ አላማው ነቀ ማለት ነው እኔ ኮምበሩ ነኝ ማለት ነው ገበኝ ሰው ፈጣሪ ከሆነ ለወንበር ወንበር ሰው ነው ማለት ነው ገብቷል አስረዳ ወንበር ትንሽ ዲፕ ነገር ነው ገብቷችኋል እናንተ ገብቷል አንተ ገብቷል እኮ አንተ ፈጣሪ ሆንክ ወንበሩ ሰው ነው አይደል እንደዛ አይደል ወይስ እንደዛ አይደል እኮ እኔ ነኝ የማቀው ፐርፐዙ ጋር ማለት ነው ስለዚህ በሰው ኢንተርስታንስ ደግሞ አታቆም ፈጣሪ ነው የሚያቀው እኔም እንደዛ ነው እኮ ላይክ ሰው ሲፈጠር እንዴት አላማ አለው ኮይ ተፈጠርክለት አላማ ምናምን ያልኩ ላይክ እንደተረዳበት ነው ያልኩ በርሊጅን ኬር ከበራስ ምን ይችላል ነው ፈጣሪ የፈጠረኝ ብሎ መጻፍ ቅዱስ የሚያስተምረው ነገር ስለዚህ ፈጣሪ ይሉን ነው የሚለው ፐርፐዝ ሊስት ነው የሚለው እንደዛ ነገር ነው ምን እንጃ ወንበር የተፈጠረ ነገር ነው የፈጠረው ደግሞ ማን ነው ሰው ነው ሳይሆን የሰራው ሰው የሰራው እሺ ከዛ በፈጣሪ ቦታ ሰው ሆነ ማለት ነው አይደል እንደዛ አይደል አልተረዳኝም ምን ሆነ ነገር እሺ ወንበርን ይፈጠረው ወንበርን ይሰራው ሰው ነው ሰው ነው እሺ ምን ፈጣሪ ሰው ነው ሰራው ማለት ነው አይ ሰው ይሰራው ነገር የሰው ይሰራው ነገር አላማ ነው ማንኛውም እዚህ ምድር ያለ ነገር አላማ የሌለው ነገር የለም ሰው የሰራው ነገር አላማ ኖሮት እንዴት ነው ፈጣሪ የሆነን ፍጡር ሲፈጥር አላማ የሌለው ነገር የሚፈጥረው እሱማ አይፈጥርም ስለዚህ ማውቃል ይችላል ነው ማለት ሁላችንም አላማ አለ አላማ የሚሰጠን አላማ ምን ይኖረዋል ለካ ግን እሱ ሁላችንም ላይፍ ፐርፖዝ አለን አይ ስልጣናችን ይሄኛው የለው ባክጅ ስልጣናት ከለም ይጣቀመን ይሁት አላማችን እንድናግ ያረገና የተፈጠረንበት ይሁት አላማ በምን መልኩ እንደሚለውን ስልጣናውን ስለሰለጠን ነው መታየው ያው ግዜን ሰጠው ነው ማለት ደም ለሰላማው ለስልጣናው ይሄ ሰልፍ ኢንቨስትመንት ነው ስላውት ካሙን አላውቀውም ቢ ማለት ይጥቀመኛ ይጥቀመኝ አውትካሙ ነው የነገርኩ ያለው አውትካሙ አውትካሙማ ፕሮሚስ ይገና ፕሮሚስ ያርክልኝ ነው አንተ ምን አይነት ፕሮሚስ ታቃለህ ይያልከኝ ይሄው ተፐርፐዝን ታቃለህ ይያል ፕሮሚስ ሰለጥን ታቃለህ ፕሮሚስ ነው እሺ ፕሮሚስ ነው ያው ካመንኩ ነው የሚሄደው ለፈልግ ይል ታዲያ እንዴት ታቃለህ እንዴት ታቃለህ ሰለጥን ነው ፕሩፍ ታቀርብልኝ ብትችለው ለምሳሌ አንተ አልፈዋል እሱን ተመት የምትደረገው እኮ ሰለጥን አይደል እኮ ሰልጠናል አንተ እኔ የጀመርኩ ነው ገና አቋውን አንተ የጀመርከው ነው እንዴት ነው ለኔ ሼር የምታደርግልኝ ላይ ሳጨርሰው ብዬ ማለት እንዴት ኳሊፋይ ትሆናለህ አዲስ ሰው አንተ ገና ጀመርኩ አልከኝ አልጨረስከው እኔ የጀመርኩ እኮ ለኔ እንዴት ነው ሴል ያርክልኝ ያለው አይዲያውን ብዬ ማለት አይዲያውን እኮ ሸትክልኝ ነው አመነው ያልከኝ አምስት ነገር ተቀምጣ እዚህ ጋር አምስት እንትኖች አሉት የመጀመሪያው ባላማ መኖር የሚለው ነው አይደል እነዚህ አምስት ነገሮች ምንድናቸው ከስልጣናው በኋላ ምናገኛቸው ነገሮች ናቸው የተቀመጡ ነገሮች አንተ አገኘው እኔ ባላቀው እኮ ያላወቀው ነገር እኔ ባላገኘውም ያገኙ ሰዎች አሉ ማለት አብሮኝ የሚሰሩት ጓደኞች እነሱ ቢናገሩ አልፎ ቢነሱ ያምርባቸዋል አንተ አታውራ ነው አንተ አታውራ ሳይሆን አንተ ስታቆ ታውራ
ስለዚህ አንተ ካለውኩ አትንገረኝ አይ ነው በምን አምሳሌ አመን እንደዚህ እንደዚህ ነገር ያረጋል እንትለኝ አምኛለሁ አምናል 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 ይመስላል ንግስም በደስታስ አምኛለሁ ያው በታምን ነው ለኔ የሚሸጥልኝ ቢይን ስለዚህ በምን አመንኩ እሱን ነው እኮ የምጠይቀው አይቺ አይደለም ጨርሰዋል አይደለም ፕሮፋይ አይቺ አይደለም አይተጨርሰዋል ፕሮ አይደለም ሰልጥኝ ሳይሆን ፕሮፋይ አይቺ ፕሮፋይ ምንድነው ላንተ ያየኸውን ነገር ለኛ አለ መጣላችሁ ነው የምትጠብቁት ማለት ነው አይ እንዴት ነው አሁን እኛ ግልጻው ነው ሳይድ ፐርስፔክቲቭ ስናየው እንደ አውትሳይድ ፐርስፔክቲቭ ስናየው ኦፌንድድ አትሁን ፈርስት ኦፍ ኦል ኦፌንድድ አትሁን ማለት ነው ከዚህ እንትን ከዚህ ሩም እዛ ጋር ቆሙ ሌላ አሶሳይ በሌላ ፐርስፔክቲቭ ነው ያየ ነው እዛ ነው የታየቀሽ እንጂ ሌላው አይ ትንሽ ተጀመረ ክርክር ጀመረን ብዬ ነው አይ ፕሬዘንቴሽን ይጨርስስ ነው ፕሬዘንቴሽን ይጨርስ ሳይሆን አንዴ ስለላይ የህይወት ነገር አይደለ? አዎ ህይወታችን እንዴት መምራት ይችላል? ሲሪየስ ሺት ነው ማለት አይደለ? ስለዚህ ስንጠይቀም ሲሪየስ ነገር ነው የምንጠይቀው። አንተም በሲሪየስ መልኩ ኦፌንድድ አትሁን። ኦፌንድድ ሆናለሁ። እሺ እሺ ልክነ። ስለዚህ ልቀጥል ወይስ አንተ ሳታቋጥ ንገረኝ? አት እኔ እኮ አላልኩም። ብትነግረኝ እኮ ደስ ይለኛል። እንዴት ነው ግን አንተ እንዴት ነው የደዛ ያርከው? ጥያቄ እኮ ነው የጠየቀው። እንዴት አመንከው ነው? አዎ ኮርሱን አንተ አልጨረስኩትም አልከኝ። አዎ እንዴት አመንከው? ስለዚህ ላይክ ኢን ሪዛልቱ ላይ አልደረስከም ማለት ነው አይደል? ታምናላችሁ አሁን እኔ ጨርሼው ቢሆንና ጨርሼው ቢሆንና እንደዚህ እንደዚህ አላማኝ ይው ተላማኝ አገኘው ስላችሁ ታምኛላችሁ በቃላ ሳይሆን እህት ላይ የተፈጠረልኝ አዎ ስለዚህ የተፈጠረልለው እንዲ ነበር ይሄን ነገር ስላስተማረኝ ነገር ይው እንዲ አሆኛል በቃ እኔ መለዘ አይነት ሰው ስላየሁኝ ያመንኩት እኮ እኛም እሱን ነው ማየት ያለብን ነው እኮ አታት እንደረኝ እነሱ እንደረኝ በቃ እንደዛ ብለህ ኮንሰርከው ወሰደው ያው ማለት እኮ ነው እኮ በቃ እንደዛ ብለህ ወሰደው ግን እስቲ መጨረሻው ግን ሌላ ሰው መጨረሻው ጋር እኮ አልደረሰም እሱ ዳንስ ፕሬዘንቴሽን ሬሲፒውን እኮ ነው የሚነግረው እሱ ሼፉ ሳይሆን ሬሲፒውን እያነበበ ነው የሚነግረው ፕሬዘንቴሽኑን ምግቡን አልቀመሰውም ነው ፕሬዘንቴሽኑን ብቻ ሼፉም አይደለም ምግቡን አልቀመሰውም ስለ እንደዛ ቢሆን በጣም ጊዜ መቆጠብ ይቻላል አገናኛቸዋለሁ በጣም አሁን ይሄን እንደጨረሰ ስለዚህ የመጀመሪያው ባላም ሁለተኛ ህልም የሚባል ነገር ህልም ማለት ተኝተን የምናልመው ነገር አይደለም ወደፊት እንዲኖረን እንድናስ ማሳካት እንፈልገው ነገር በሰባት ህይወት ክፍል ያለው ሰው በዚህ ተብሎ ተዘርዝሮ እንዴት አድርገን ያንን ህልም እንገልጻለን የሚሆን ህልማችንን እንገልጽበት የህይወት የስልጠና ጥቅል ነው። ሶስተኛ ግን መቅረጽ ሰው ልጅ እዚህ ጋር ካሜራ ዘጋ ማለት ነው እዚህ ጋር ካሜራ ዘግቶብን በሁለተኛ ስልካችን ነው የሁለተኛ ስልካችን የሆነ ማይክ ስለሚያስቸግር ካሁን በኋላ ያለውን አውዲዮ ቶለሬት ለማድረግ ሞክሩ ቶለሬት ሳይሆን የሆነ በደንብ አቴንቲቭ መሆን አለባችሁ መሰለኝ ዘመኑን ኮምፒውተር ኳንተም ዳንቲ ለዛ ለገና ለጋሱ እዚህ መጥቶ እንዳረገው በተለይ ቀሏል ተራው መሰጠን ሲችል ካምፓኒ ይከፍላል አንተ ያረክ እንዳለው ማለት ነው ምንድነው ነው ላይ አንተ በጣም እኮ የሚገርም ስካም አንተ በጣም የሚገርም ስካም ማለት ስካም ሆኖ እዚህ ጋር ገብቶ ነው ስክስ ይጨብጠኝ ሞክረኛ እንዳጨርበት ነው ማለት አንተ እንዲከፈል እኔ አለ ነው ከፈለኝ ከፈላል እኔ ደረሰ አስተታችሁ ያ ጅብዙን ከፈላል እኔ ደረሰ አስተታችሁ ሰው ናት እሺ እንዴ ዳግም እሺ እንደው እህ ዳግም እሺ ባንክ ታውቃለች አሪ ሰራቀታለ እንዴ ምታቆሶ ለማን ነው ብዙ ነገር አሰራም የዚህ ነው ማለት ነው ለዛ ነው እንደውም ነው ገለበለ አስበዋል አሁንኩ ያላንዱ ማለት ነው የሆነ አይዲያ ይፈጣል እሱ አይዲያ ይነገርና ምንም አታገኝም እሱን አይዲያ ነው መልሰህ ይላል እሱን ነገር እንታገኘው ለማሰብ ለማምጣት አፖርቹኒቲ ማቀርብላ ጨርሰናል ስሬ ነው ማለት ነው ማለት ነው እናንተ ነው ምሰሩት ስራው እንጂ ምን ከፈለግ ሙሉ ነገር አሰማው እኮ ከዛ አይ ላኔ ነገርከኝ እኮ ነገሩን ነገርከኝ ስልጣ በፓኬጁ መርጥና ከፍላችኋለሁ እኔ ለማን እናንተ ለካምፓኒ ወሬ ባለ ከፍላችኋለሁ ከዛ በኋላ
ስልጣናውን ከጨረስኩ በኋላ ደግሞ ሌላ ሰው አምጥቼ ሲከፍል ከሱ ላይ ተጠኛላችሁ ብር ነው ታሰው ላይ ያረ ከላ አ እውታ እታ ምን አልኩ ዝግጅት ስሙ ሁለቱ አሉ ይሸኛችሁ አይ ይሸኛችሁ ነው ማለት ነው አታፍልሻል አንቺ ከፍል ለምን ለምን ማለት ነው ከደግ ከኛና ግራፍ ስለዚህ ደረሰው የነገርኩ ነው ነገሩ አሁን እንደዛ እንደራሱ አንተ እንደተረዳው በትክክል ገልጸልኝ አገባህ ስለዚህ እንዴ ነው ብሩ ግን እንዳልኩ አረሩ ባክሽ ታያየ ሸንተ ነው እንጂ ዋጋው ትንሽ 7600 ነው በጣም አሪፍ እንዴት ለበላችሁ እንዴት እንደ እንዳሳመናችሁ ደሜን ጋር ፒምፑ በጣም ማውቀ ፈልጋለሁ ይሁን 25000 ሰው ሙሉ 25000 ሰው ሙሉ እንዴት እንዳሳመነ ከ25000 ሰው 52000 ብር ሲያገኝ ምን ያህል ብር እንደሰባ አስቡት። ከ25000 ሰው 52000 ብር ነው ኮርሱ። የቤት ኪራይ ያለ ምናምን እንቀንስና ምን ያህል ያተርፋል ይሄ ሰው? ሲባዛ በ52000 ሲባዛ በ52000 እንዴ ምንድነው 1.3 ኢ9 ምንድነው ምን ማለት? አረ በእግዚአብሔር ይሄ ነው አማውንቱ ካልኩሌተሩ ትንሽ ትምህርት ላይ ትንሽ አረ ፎከስ አራቱ ሰልግን ተውተው ብቻ እንደዛ ነውና አሁን ቃልዱ ይቀርና እንደዚህ አይነት ስካሞች አሉ። አሁን እኛ ስካም ነው ያልናችሁ ምክንያት አሁን አንዳንድ ሰዎች ይሄንን ማይታችሁ እነሱ ልክናቸው ብላችሁ ልታስቡ ትችላላችሁ። ኦፍ ኮርስ አሁን ለምሳሌ እንትኑን ገስታችሁ ኮርሱን ገስታችሁ ከዛ በኋላ ሰዎች እስታመጡ ብሩ ልታገኙ ትችላላችሁ። ግን ከናንተ የተወሰደው ብር ነው ተመልሶ ሪሳይክል ከሌላሱም ተወስዶ ለናንተ ይሰጣችኋል። እሱም ሰው ሌላ ሰው ሲያመጣ ተምሲ ስለዚህ ይሆነ ብራችሁን አታባክሉ ይሆነ ያዋጣችኋል። አሁን ለምሳሌ ደጋይ ወይም ሴትዮዋ ሁለት አመት ቢሰሩ ነው ማን ነው ደሞር የሚጠቀመው ብላችሁ አስቡ። ማን ነው ተገም ዞሮ ዞሮ እኮ ምንም ላይ ይሆነ አንድ ሰው ሞር የሚያተርፍ ሰው አለ። ግን እኮ ምንድነው ያ ሰውዬ ደሞር የሚያተርፍ ሰውዬ አቋቁስ ምን ይሄ ምንድነው ይሰጣል የሰው ላይፍ ያበላል። አሁን የቀደማ ሴትዮ እሷም ገዝታለች ባሏንም ማስገዛችሁ ባላላችሁ አጠቃላይ 104000 ብር ነው። ከአንድ ቤት 104000 ብር አግኝቷል አይዞይ። ከዛም ደግሞ ልጁም የሆነ ያቺ ብሬክ ነበረች ጎልድ ፓኬጁ 3 ነው አልገባ ብሎት ጀነስ አንደሶ አልገባ ብሎት ጎልድ ፓኬጁ 3 ገዛ ሰዋል። አሁን ምን ያይ አንቲ አንተ እና እንደዚህ አይነት እንትኖች ላይ ይሁን አናጥኝ ትንሽ ይጠይቁና ጠይቁና ሜቢ እኛም ትንሽ ላናጥ እንችላለን አይሁን ነው ስለዚህ ነው ማናቀው ምን አልባት ፕሮባብሊ በስተከለ ነው ማቀው በስተከለ ነው ማቀው እንደዚህ በጣም ደደብ እንደሆነ አቃለው። ግን ይሄን እንደማቅ ደሞ አቃለው ደደብ ነን። ግን ይሆነ ያማል እንዴ ምን ነው ማለት አሁን 52000 ሮጥ ይችላል እዚህ የሚከፍለው ለምንድን ነው እንዴ? ቃል ገስተር ፍሊፕ ማድረግ ነው እኮ በቃ አለቀ። ቆይ አይ የምታወራው ነገር አለ የማወራው ነገር ሲሆን አንተ የምር ሰው ይታለለ ነው ይሆነ እንደ የምር እንደ ዩኒቨርሲቲ ነገር ነው እ ፎከስ ችግር የለው ብለረደለ ሰው የምር የታለለ ነው የዩኒቨርሲቲ ኮርስ ይምሳለው ዩኒ እንደው ጫገር የኮሚኒቲ ኮሌጅ ኮርስ ይምሳለው አላቅም። ግን ምንም ቫልዩ አይደም ማያረግላችሁ ካልሆነ ለምንድን ነው መስከቡት? አብዛኛው ደግሞ ጥጫዎች ናቸው እሱ ነው የሚያዝነኝ። ምንም ነገር እና የምር ነው የሚያምኑት እንደ ስል በቃ ነገሩ እንደሚቀየርላችሁ የምር ነው መታን ነበር ስንወጣ አንቺ የምር ግን 52000 ብር ከፍለሽ ነው ምን ሆነሽ ነው ምናምን ስንላት እንዴት ገላምጣን እንዴት ነው በላን ዴሪች አይ ዶንት ኖ ማይ ሪአክሽን እንደሆነ። ግን እቻ በጣም ከባድ ነው እባካችሁ ግን ብላችሁ እንደዚህ አይነት ዴዲኬሽን እንደዚህ አይነት ዴዲኬሽን ካለ አይታለልም። ስለዚህ ኦዲየንሳችን እንደዚህ ነው ስለ እኔ እንጃ እንደዚህ አይነት የምር ዴዲኬሽን ካላችሁ እኮ የዩኒቨርሲቲ ራውት እኮ በጣም እንትን ነው የሆነ ሴንስ ይሰጣል። ይሄ ጭራሽ በቃ ካላመጣችሁ አይሆንም። ሰው ስካም ካላደረጋችሁ አታመጡም። እንደዚህ ደግሞ የሚያምናችሁ ሰው ደግሞ ይዳር ጓደኞቻችሁ ነው ወይም ቤተሰብ ነው? ቤተሰብ እንደዚህ አይከብድም። ለማንኛውም የቪዲዮ ይህን ይመስላል። ሰውየውን ካገኘው ሰከንድ ቻናል እንግዲህ እንደዚህ ነው ዝም ብሎ የሚያጋጥመን ነው ዝም ብለን የምንፖስተው። ይስ ቪዲዮ ይህን ይመስላል። ቀጣይ ግን ሴትዮዋን አግኝተናት ከሰውየው ጋር ኢንተርቪው የምንቀመጥ ከሆነ ምናልባት ቶፕ ጂ እሱን ቪዲዮ አንዴ ምንም እግዚአብሔር ላይክ ዘው ግን አሬ ይሄን ቪዲዮ ካየኸው ማንተ ላይክ አንዴ ምንም እንዴ ብናታናገረን ደስ ይላል። ከዚህ ሰውዬ
مور كواليفايد ان ኛ ምንም ኮርስ አንውስት ጀል ሶ ካገኘ እና መጣ አልቀድም ምንድን ነው ማለት ቻው ደና ዋሉ አሁን አንደኛው ልጅ እናቱ ታማ ገና ወደ ካንሰርነት ሊቀየር ነው ነመዋና ሚረዳው ታላቅ ወንድሙ በገንዘብ ሚረዳቸው እሱ ተመረቀው ስራ አላገኘ ግን የሆነ ብር አለ 100 ምናምን ሺህ ብር አለ እና ከዛ ላይ 52 ሺህ ብር አንስቶ የፐርሰናል ዴቨሎፕመንት ፓኬጅ ስልጠና ገዛበት መጀመሪያ በ7000 ብር ገዝቶ ሰለጠነና ኢንቨስትመንት ነው ያለው ያ ሰለጠነና ምን መሰለ ይሆነው 52000 ብር ስልጠና አለ ማለት ነው እንዴ ያ 52000 ባንዲ ትደርሳለ ወይስ ቀስ እንዴ መሰለ ይሆነው 7000 ብር ገዛ ኦኬ ግራጁዌት ያ 7000 ብር ገዛና ወሰደው ያሰበውን ያለው ጣላ መጣ ከዛ የመጀመሪያ ዲግሪ ነው ያለው PhD ድረስ ያሉ ሰዎች አሉ እዛ ሶ ስልጠናው ለማንም ነው የተዘጋጀው 8ኛ ክፍልም ብትሆን ትችላለ ለምን ይረዳቸዋል መሰለ ከላይ ከላይ ስታዩ ለሁሉም ጥቅም ሊሰጡ ነው ዋው ፐርሰናል ዴቨሎፕመንት እንደዚህ አይነት ስልጠና እኮ የራስን ማብቃት ስልጠና አይገኝም 8ኛ ክፍል ሆነማ 7000 ብር ከፍለ ማርከቻልኩ ዋው እና ተባላለ ግን ያላየኸው ሳይድ ደግሞ ምን መሰለ ሰልጠነው አንተ ላይ ለውጥ ካላመጣ 8ኛ ክፍል ስለሆንኩ ነው ለውጥ ያላመጣው ምክንያቱም PhD ያሉ ሰዎችም ገና እየተማሩት ነው በደግሞ ጥሩ ነው ብለ የዛ ቦታ ከስተመር ተሆናል ኦኬ ስትገዛ ደግሞ ያንኑ መግዛት አይፈቀድልህ አንድ አፍ ብለ ነው የምትገዛው ከስተት ማራለ አሁንም ለውጥ ላታይ ትችላለህ ምን ይሻላል ምን ብለ ስታማክር ለምን አትሰራው ቀጣው ኮርስ ቀጣው ኮርስ አለ አሁን ስራውን ግን ለምን አትሰራው ሰው አስገባ ኮሚሽን ይታሰብላል ምናምን ያ ሰው ችግር ላይ ኖሮ ይችላል ምናምን ባል ቶሎ አብታም ተሆናለ በዛ ላይ እንዳልከኝ እናት ታማለች አይደል በትረዳት ታሪያ ደስ አይልም ከኢሞሽናል መጀመሪያ ትጠይቃለህ ባክግራውንድ በወሬ ፍሬንድሊ ነው የምትቀረበው ዋን ቱ ዋን ነው የምታወራው ከዛ ልክ እንደሆነ ይሰማል ትገባለህ ስራው ላይ ፎቶግራፈር መሆን የሚፈልግ ሰው የፐርሰናል ዴቨሎፕመንት ስልጠና ያስፈልገኛል ብሎ ስላመነ መጣና ተማረ ለምን እዛ እንዲሰራ ማኒፕሌት አድርገዋል ወጣ ወደ ህልም ሩጥ ነው ማለት ያለብህ ጥሩ ፎቶግራፈር ሁን አሁን የተማርከውን ስለ ፓራዳይም ሺፍት እና የተባለውን ነገር ሰራበትና የሆነ አንተ ነህ የሆነ ነገር አምጣ ነው ማለት ያለብህ አይሉህም አለ ማለታቸው ምንድነው ችግሩ ልትል ትችላለህ ማለት አንተ አይምሮ አይደለ እንዴ ፈልገህ ለምን አትሄድም ማለት ትችላለህ ሰዎችን ማምጣት ከቻልክ እኮ ሰው የሆነ ይጠቅምከው አው ስኪል አለ ማለት ነው ያ ስለዚህ ወጣ አንተ የራስህን ነገር አሰራው ለዛ ሰው በጣም የሚገርም እንደ አይነት ማርኬቶች ማለት ነው የሆነ ሰዓት ፌል ሲያረጉ ፌልም ባያረጉ የሚሰሩ ዋቴዎች አሉ መንግስት ተዘጋብን ነው የሚባል ከላይ ያሉት ሰዎች ብሩን ይዘውት ይጣፋሉ መንግስት ዘግቶብናል ብለው ከታች ያሉት ርግፍ ነው የሚሉት ምንም ነው የማያገኙት